ምን አንቺ ማግባት ጭራሽ እንዳታስባው ማለት እስኪ ግዛ ቤት መኪና እኔ ልበ አሽወይና ፈጣሞነ አብይበለኝ ከዚህ ውጪ አጨብጭቀኝ እንዲባላለሁ ይባላለሁ እንዲባላለሁ ይባላለሁ እኔ እላለሁ ልበርታ ተውም ቤታ ምታ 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 ልበርታ ከዝምታ ምታ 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 ተናግሬ ለምናለይ ተናግሬ በምርጫዋ ተናግሬ በልብርታ ተናግሬ እንደጨዋ ተናግሬ ማርከውሰድ ተናግሬ ብልፈቅጄ ተናግሬ አልፈሰበር ተናግሬ አቱን በጄ አረ ተይ ልጅ ተይ ይሄ ነገርሽ ያሳሰበኝ ነው በሽታ እንዳይሆን ሄደሽ ታይ ሆስፒታል ምኑን ዳር ምኑን ትኛለሽ እንዴ ደሞ እስከ መቼ እንደዚህ ታቀፈሽ አዲስ በሽታ ይሆናል ሄደሽ ታዩ ጣጣሽ ለኔ ነው በኋላ አይ ዳዲ በሽታ እኮ አይደለም ታዲያ ምንድነው ፋሽን ነው ፋሽን ነው ፋሽን ነው ፋሽን ነው ወይኔ ጉዴ ምነው ዳዳ አመመህ እንዴ እንዴት አያመኝ ይሄን ሰምቼ እንዴት አያመኝ እንደ ዶሮ እንቁላል እንደዚህ ታቅፈሹ ፋሽን ነው ትኛለሽ ቆይ አታምኚም እንዳለሽ አታምኚም ይሮጣል አረ አሁንም ለጋጀው ወር ወበላ
አጣሁኝ መዳኛ ምን አይነት ፍቅር ነው ኃይለኛ ዘንድሮስ እዳዬ ብቻ ነው ዜማዬ እንጃ ምን እንደሆን ያስነካሽኝን ከአገር ከሞላ ሰው የምለው አንቺን እንጃ ምን እንደሆን እኔስ ምን አውቄ መወሰን በዛ ባንቺ መነጠቄ ጃምን እንደሆን ያስነካሽኝን አብላኑኝ አብላኑ ይሄ ክረምት ስልችት ነው ያለኝ። ምን ሆንሽ ደግሞ? አዲሱን ቀሚሴን ጭቃ ነካው ማታ በመንስ ልጠባው ቆሸሸው ሁሉም ቦታ በልገስተ ህሊና ቶሎ ልዘፍዝፈው ሰርጋለብኝ ነገ እሱን ነው ምለብሰው። ሳሙና ሳሙና ግዛ ሳሙና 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 ግዛ ሳሙና እንዳፈላ ቡና ግዛ ሳሙና ገዝተ ተመለስና ግዛ ሳሙና በዛው ልጠብል ግዛ ሳሙና ካልሲህን ይዘና ግዛ ሳሙና ቻለነው ቻለነው ግዛ ሳሙና የካልሲህ ሽታ ግዛ ሳሙና ታጥቦ እንኳን አይለቅም ግዛ ሳሙና እግርህ የተመታ ግዛ ሳሙና